ጌታ ይመስገን። የለውጣችን ደሞም ትልቁ ጅማሪያችን እውነት ጋር ራሳችንን ለማጣበቅ በወሰነው ልክ ምን ያረገ ነው የተረጋገጠ ነው ማለት ነው። ለምን እውነትን ለማያስ ራሳችን ካልሰጠን የምንለወጥበት ማቴሪያል ወይ ደማቅም በውስጣችን የለም ማለት ነው። ስለዚህ የሌለን ነገር ልኖር አንችልም። እና ዛሬም በትዳሮቻችን ሁሌ እኛ የምንሆነውን ወይ ደግሞ የተለወጠንበትን የቻልነውን ህይወት ስለምንኖር ከእግዚአብሔር ቃል ደግሞ ስንማር በእግዚአብሔር ቃል ውስጥ የእግዚአብሔርን ጥበብ ስናገኝ ያው መማር ማለት አንድ ነገር ማድረግ ምንድነው መቻል ስለሆነ ሁሉም በትዳሮቻችን ውስጥ ያሉን የፍሬያማነት ጥግ ከኛ ጥረት ከኛ ጉልበት ሳይሆን ከእግዚአብሔር ቃል ጉልበት የሚገኝ ነው ማለት ነው። ጌታ ይመስገን። ስለዚህ ከቃል ውስጥ የሚገኝ ጉልበት ነው። ዛሬ ትዳር ወይም ህብረት የተመሰረተበትን የፍቅር አይነት ነው ዛሬ የምንነጋገረው። እቺን ሐሳብ ጻፋትና የትዳር የተመሰረተበት ትዳር ነው ወይ ደግሞ ማንም ሪሌሽንሺፕ እንዲመሰረትበት ወይ ደግሞ በዚህ የፍቅር አይነት እግዚአብሔር ቤተክርስቲያንን ወይ ደግሞ ትዳርን እግዚአብሔር ሰዎች እንዲጀምሩበት የፈለገው የፍቅር አይነት ምንድነው? የራሱ የፍቅር አይነት ነው። የእግዚአብሔር አይነት አጋፔ ላቭ ነው። ይህ የእግዚአብሔር የፍቅር አይነት ሰዎች በትዳር ውስጥ እግዚአብሔር እንዲኖሩ ለማናቸውም ሰዎች ለህይወታችን ሁሉ በዚህ ፍቅር ኃይልና መሰረት እንድንንቀሳቀስ እግዚአብሔር ይፈልጋል። ስለዚህ ዛሬ ደግሞ እግዚአብሔር አፍቅሩ የሚባለውን ወይም ደግሞ ውደዱ የሚለውን ነገር ማንኛውንም አይነት ሐሳቦችን ትዛዞች ሁሉ ሲሰጠን እግዚአብሔር ከባዶ ከኛ ውጭ የምንፈጥረው ወይም ደግሞ የምናደርገው ጉልበት ሳይሆን ሁሉ ጊዜ እግዚአብሔር ያለን ነገሮች ሁሉ በውስጣችን የተቀመጠ አቅም እንደሆነ ማወቅ አለባችሁ። ማፍቀር በጣም ለአንድ ክርስቲያን ከእግዚአብሔር ለተወለደ ሰው እጅግ በጣም ቀላል ነው። ምክንያቱም ይህ ማፍቀር ወይም ደግሞ እግዚአብሔር አይነት ፍቅርን ለሰው መስጠት ማለት ለአንድ ክርስቲያን የመጀመሪያው ደረጃ ቀላል ሲምፕል ልክ እንደዚህ ሳንታገል ከውስጣችን የሚመነጭ የሚፈልቅ ውሃ ነው ምንጭ ነው። ግን እንደዚህ አይነት ቀሏችሁ መመልከት ካልቻላችሁ እንደ ትልቅ በዚህ በምድራዊ ፍቅር ተለክተነው አይተነው ከኛ ውጭ አርገን ከተመለከትነው እንደ ከባድ ካሰብነው እንሸሻዋለን እንጂ አንገልጠው። ስለዚህ እግዚአብሔር ሰዎችን ሁሉ በወደደበት ፍቅር ሰውን ሁሉ መውደድ እንደምንችል እንደሞ ያን ነገር ደግሞ ማድረግ እንደሚገባን የእግዚአብሔር ቃል በብዙ ሐሳብ እኔ እናንተ ይነግረናል ማለት ነው። ስለዚህ ሚስቴን ወይም ባሌን የምወደው ባል ወይም ሚስት በሚለው ዓለም ባስቀምጠችው የፍቅር ስታንዳርድ ሳይሆን እግዚአብሔር ሚስቴን እንደወደዳት እኔ ምን አረጋታለሁ? ወዳታለሁ። ባልም ልክ እንደዚህ ነው፣ እሷም ልክ እንደዚህ ነው። በዚህ አይነት ፍቅር እንደምወድ የመጀመሪያ ይሄ ያቀም በውስጤ እንዳለ እምነት የሚያመጣልኝ እግዚአብሔር ቃል እንማራለን። ከዚህ በኋላ በዚህ እግዚአብሔር ሰዎች ሁሉ በወደደበት ፍቅር የምንዋደድ ከሆነ ምንም አይነት ቻሌንጆች ይሄንን መሰረት ያለውን ነገር ሊነዱት ሊነቀንቁት አይችልም። ስለዚህ ብዙ ትዳሮች በኬዝ ሳይሆን የወደቁት በተመሰረቱበት የፍቅር አይነት ነው። የተመሰረቱበት የፍቅር አይነት የምድር ከሆነ ንፋስ ሲመጣው መናወጡ አይቀርም። ፕሬዝ ጋድ። ጌታ ኢየሱስ ክርስቶስ ሲናገር በደንብ አስተውሉ። ቃሌን ሰምቶ የሚያደርገው ሰው ቤቱን በምንድነው በአለት ላይ የመሰረተ ሰው ይመስላል። ከዛ ንፋስም ነፈሰ ጎርፍም መጣ ቤቱን መታው ሊነቀነቀው ምንድነው አልቻለም። ሊወድቅ አይደለም የሚለው ሊነቀነቅ አልቻለም። ስለዚህ ሊነቀነቅ ያልቻለው ከጎርፉ ጥንካሬ ማነስ ሳይሆን ከምንድነው ማለት ከመሰረቱ የተነሳ ነው። ስለዚህ ብዙ ትዳሮች ፈርሰው ወድቀው ካያቸዋቸው በጽማም ወይ ክፉ አትበሉ፣ በሰው ላይ አትፍረዱ። የሚሄዱበት ነገሩን የመሰረቱበት የጥበብ አይነት ነው ያን ውጤት ያመጣው። ነገር ግን እውነተኛ ሰዎች መካከል እግዚአብሔር እንዲኖሩበት የፈለገው ፍቅር የምድር በምድር የተገኘ ከስጋ የተገኘ የሰውን ፍቅር ሳይሆን የእግዚአብሔር ምንድነው አይነት ፍቅር። ስለዚህ የእግዚአብሔር አይነት ፍቅር እንዴት ሰው ሊያገኘው ይችላል? እንዴ ሰውን እግዚአብሔር እንደሚወደው እኔ ሁሉን ነገር መውደድ ይችላል ወይ? የስ መውደድ ይችላልላችሁ። ጌታ ይመስገን። እንኳን ከእግዚአብሔር ከአባታችን አይደለም ክፉ የሆነውን ያለም ፍቅር ሰርተናል ማለት ነው። ክፉን ነገር ከቻለን መልካም ነገር እንችላለን። ስለዚህ ስለ ፍቅር እግዚአብሔር ስለ ትዳር ፍቅር ሲናገር ምሳሌ አድርጎ ያመጣው በኤፌሶ ምዕራፍ 5 ቁጥር 22 ላይ እንደጻፈ ነው። እንግዲህ ሚስትን ቀያባይ ስጣት አላለም።
ኬክ ይጋብዛት አይደለም እግዚአብሔር ስለዚህ ፍቅር ሲናገር ምንድነው ያለው ማጥሮ ቤተክርስቲያንን ክርስቶስ ምን እንዲያርገው እንደወደደው ባለም ይስቱ እንዲው ምን ያርጋል ይውደድ በዚህ አይነት ፍቅር እንግዲህ ቤተክርስቲያንና ሰውና ክርስቶስ የተዋደደበት ፍቅር ተመልከቱ ማጥሮ በዚህ አይነት ኳሊቲ በዚህ አይነት አቅም በዚህ አይነት ደረጃ መዋደድና በዚህ አንድነት መኖር እንዳለብን የእግዚአብሔር ቃል ያመለክተናል ስለዚህ የመጀመሪያው ኮንፌሽኔ ምንድነው ማጥሮ ሚስቴት እንደኔ ጥቅም ሳይሆን እንደ እግዚአብሔር ምን አረጋታለሁ ወዳታለሁ የመጀመሪያው ንግግሬ እምነቴ በዚህ ነው ይህ ፍቅር ከዚህ ምድር ያለውና ከእግዚአብሔር የመጣ የእግዚአብሔርን በምንም አይነት ቻሌንጅ ውስጥ ተፈትኖ ሊወድቅ የማይችል የጸና መሰረት ያለው ነው ማንም በምንም ዘመን በምንም እድሜ ሰው ብዙ ጥለትና ብዙ ድብድብ አግኝቷል አሳይቷል ይሄ ሁሉ እድሜም ችሎታም አቅምም ሀብትም ሊመሰረቱ አይችልም አንድነትን አንድነት የሰው ጋር ያለን ህብረቶች ሁሉ መመሰረት ያለበት በፍቅር ነው በፍቅር ሲባል በአለም ጥቅም ላይ ተመሰረተ ፍቅር ሳይሆን ከራሱ ከእግዚአብሔር በመጣ የፍቅር አይነት ስለዚህ በእግዚአብሔር የሆነው ፍቅር ሁሉ ጊዜ ምንድነው ከዋጋ ውጭ የሆነ ፍቅር ማለት ነው ብዙ ጊዜ ቸርች ውስጥ ላለው የእግዚአብሔር ፍቅር በራሱ ዋጋ ሰውን ምን ማድረግ ነው መውደድ ነው የሰው ደግሞ የወደቀው ዓለም ፍቅር ደግሞ በሰው ዋጋ ሰውን ምን ማድረግ ነው መውደድ እኛ ላይ ባለው ዋጋ ተመስርቶ ነው እኛን ምን የሚያደርግ ለመውደድ ለመቅረም ሄደው እግዚአብሔር ግን ደግሞ በራሱ ኤክስፒሪንስ በራሱ ፖቴንሻል በራሱ አቅም እኔና አንተን ለመውደድ ይወሰናል ማለት ነው እኔና አንተም ነገሩን የምንወደው ከሰው በተቀበልነው አንዳች ነገር ሳይሆን ከባህሪያችን ከራሳችን ከወጣ ፍቅር ተነስተን ሁሉን ነገር መውደድ ምን እናደርጋለን እንችላለን በትክክለኛው ፍቅር ከሥራና ከሆነ ነገር የሚመጣ ሳይሆን ከእናንተ ባህሪ ምን የሚያደርግ ነው የሚወጣል የፍቅር ችግር የለባችሁ ሰው ሁሉ መውደድ እንደምትችሉ በሁሉ ነገር ላይ ማወቅ አለባችሁ መውደድ ትችላላችሁ ሲባል ደግሞ እንደ ቆንጆ ተቃቅፈኛል ማለት አይደለም ማለት ፍቅር የሚባለው ነገር ማሳያችኋለሁ ማለት ሃኒ ምናምን ይባላል ማለት አይደለም ስዊት እንባባላለን ማለት አይደለም ተቆራም ተንጠራለን ማለት አይደለም ከዚህ ያለፈ ነው ስለዚህ ታፈቅራላችሁ ሲባል በእግዚአብሔር ቃል በትክክለኛ የፍቅርን ዲፊኒሽን ማወቅ አለብን እንደ እግዚአብሔር ሐሳብ ነው ስለዚህ ሰዎችን ሁሉ ያለ ምክንያት እንዲሁ ከራስ ተነስተሽ መውደድ ምን አደርጋለሁ እችላለሁ ስለዚህ ሚስት ባልተውና ሰው ብላችሁ አስቡ መጀመሪያ ሚስት የሚባለውና ማለት የሚለው ለሆነ ስራ የመጣ ስም ነው ግን መጀመሪያ በሰው ደረጃ እንድንዋደድ አይደለ ከሚስት ውጭ ከባል ውጭ ሰው የሚባለውን ፍቅር ማወቅ አለባችሁ ማለት ነው። እግዚአብሔር ዓለም እርስ በርሳችሁ ተዋደዱ ብሎ ሲናገር እንዲሁ ከምድር ተነስቶ አይደለም ሁሉ ጊዜ እግዚአብሔር ካለን አቅም ተነስቶ ነው ወርደን የሚሰጣን። ስለዚህ ሰዎችን ሁሉ የመጀመሪያው በእምነት የሚጀምር ስለሆነ ሰውን ሁሉ ልክ እግዚአብሔር እንደወደዳቸው እናደርጋለን መውደድ እችላለሁ። ስለዚህ ሚስቴን ወይም ባሌን ማገልገል ወይም መጥቀም የምችለው እንደራሴ ስወድ አይደለም ነገር ግን ምንድነው እንደ እግዚአብሔር ሞዴል የምችልበት አቅም ድረስ ድረስ በምንም አይነት ማአበሉስ ቢያልፍ የኔ ትዳር ሊናወጥ አይችልም ለምን መሰረቱ ከምን የመጣ ስለሆነ ማለት ነው ከራሱ ከእግዚአብሔር የመጣ ስለሆነ ማለት ነው ስለዚህ ሰዎችን እንዴት ነው ሞዴል የምችለው እንዴት አርግነን ማፈር የምችለው የመጀመሪያው ሐሳብ ልንገራችሁ እናንተ ከእግዚአብሔር ተወልዳችኋል እግዚአብሔር ደግሞ በምን እንደተባለው እግዚአብሔር ፍቅር ነው ከፍቅር የተወለደ የፍቅርን ባህሪ ምን አድርጓል ማለት ነው ተካፍሏል የመጀመሪያው ስለ ፍቅር ምንም አይነት ውጫዊ ዋጋ ያስፈልጋችሁ ፍቅር የናንተ ውስጥና እኛ ውስጥ ያለ ምንድነው ማለት አቅም ነው ማለት ነው ይሄንን ፍቅር በውስጣችሁ አለ የትኛው ጋዛ የትኛው ፍቅር የሚለውን ነገር በኋላ አሳያችኋለሁ ማለት ነው እግዚአብሔር ፍቅር ነው ከእግዚአብሔር ሰው ከተወለደ ማንንም ስለ ፍቅር ሊያስተምራችሁ አይችልም ፍቅር የሰው ልጅ ሁሉ ባህሪ ነው ፕሬዝ ጋድ ማንነታቸው ነው ፍቅር በሰው ልጆች ውስጥ ምንም ሳይታገሉ የተቀመጠ ምንድነው አቅም ነው ማለት አሜን ማንንም ሰው ሞደር ቻላችሁ እግዚአብሔር ቃል እንደዚህ አለ ማለት ነው ጠላቶቻችሁን ውደዱ ሲባል ያስጨነቀን አይደለም ማለት ነው ከተቀበልነው ባህሪ የተነሳ ነው ውስጣችን ካለው አቅም የተነሳ ነው ሰው የሚባለው ሁሉ ሰው ቀሎት ሞደር እንደሚችል ማወቅ አለባችሁ ኦት የሰውዬ ሊያስበላን ነው ወይ ታላችሁ አይደል አው በተክ እንዴ ካልተሰማን ወነት አልተሰበከለ ማለት ነው ፕሬዝ ጋድ ከኛ የሚተበቀው ሞደል ብቻ ነው ሌላው ደግሞ እግዚአብሔር ቃል በሮሜ ምዕራፍ 5 ቁጥር 5 ላይ ዳንኤል ብለን ለመዋደድ
ለመፋቀር ምንም አይነት ዋጋ መካፈል አያስፈልገንም። ምን ስራ አለ? ምን ባህሪ አለ? ምን ነገር አለሽ? ምን ነገር ማያስፈልግም። ከዋጋ የተመሰረተ ፍቅር አይደለም ያለው። ፍቅር ሰዎች ሰልፍ ጀነሬተር ናቸው፣ ከውስጣቸው የሚያፈልቁት ነው ማለት። የኔ ፍቅር ከራሴ ምንም ያደርግ ነው የሚመነጭ ነው። በሰው ዋጋ ላይ ተመስርቶ የሚነሳ ፍቅር አይደለም ያለኝ። ፍቅሬ ከምንድነው? ከራሴ ከባህሪ ምንም ያደርግ ነው የሚወጣል። ስለዚህ ከራሴ ተነስቼ ልክ እንደ እግዚአብሔር እንደ አባቴ ሰውን ሁሉ እንደሚወድ ሰውን ሁሉ ምንም አደርጋለሁ መውደድ እችላለሁ። ስለዚህ ሚስቴንም ባሌንም ወይም ስመለከት የመጀመሪያ በራሴ በገመትኩትና በተመንኩት ዋጋ ሳይሆን እግዚአብሔር በወደደበት አይነት ፍቅር መዋደድና መመስረት እችላለሁ። ይህን ክፍል አንብብላችሁ። ይህም ተስፋ ለፍረት አይዳርገንም፣ እግዚአብሔር በሰጠን በመንፈስ ቅዱስ ፍቅሩን በልባችን አፍስሷልና። እግዚአብሔር በሰጠን ምንድነው? መንፈስ ቅዱስ። በመንፈስ ቅዱስ ፍቅሩን በምንድነው? በልባችን ምን አደረጓል? አፍስሷል። እንግዲህ ያለህን ነገር ማፍሰስ በጣም ቀላል ነው። ፕሬዝ ጋድ። እስኪ እግዚአብሔር በሉ እስኪ፣ በመንፈስ ቅዱስ አማካኝነት ፍቅሩን በልብ ያፍሷል። የእግዚአብሔር አይነት ፍቅር ተካፋይ ነኝ። ሰውን ሁሉ እንደ እግዚአብሔር እወዳለሁ። የኔ ፍቅር የኔ ባህሪ ነው። ሁልጊዜ ከኔ ጋር የሚኖር ነው። ፕሬዝ ጋድ። ከዛ ለማፍቀር ምን ማድረግ አለብኝ? መወሰን አለብኝ። ያለኝን ነገር ለመጠቀም መጠቀም ጀምረው መሳረግ ነው ማለት ነው። መወሰን ስችል ለማፍቀር ዲሳይድ ማድረግ አለብኝ፣ መፍቀድ አለብኝ ማለት ነው። ይህንን መንፈስ በልባችሁ መውደድ አለበት፣ መግባት አለበት። ሰዎች ለማፍቀር በሁሉ ነገር ላይ በዚህ አቅም ለመጠቀም ከወሰንን በዚህ የፍቅር አቅም ሁልጊዜ መኖር እንጀምራለን፣ መሄድ እንችላለን። እግዚአብሔር ሰውን የወደደበት አይነት ፍቅር ምንድን ነው? እግዚአብሔር ለሰው ልጆች ሁሉ የገለጠበት ፍቅር ምንድን ነው? ለምን ሁልጊዜ ፍቅርን ሰዎች የሚተረጉሙበት የሚያዩበት መልኩ ብዙ ጊዜ በዚህ ዓለም በተመለከተው ወይም ደግሞ በተገለጠበት መንገድ ብቻ ነው? ነገር ግን ፍቅርን ሊፈታልን የሚችለው ራሱ የእግዚአብሔር ሐሳብ ነው፣ ወይም የእግዚአብሔር ቃል ነው። ሰዎች ሁሌ በዚህኛው ዓለም ላይ ስለ ፍቅር ሲያስቡ ከወንድና ከሴት ውጭ አያስቡ። ቆንጆ ልብስ ለብሰው ግሪን ሳር ላይ ቁጭ ብለው ያሉ የተቃቀፉ ሰዎች የሚያስቡት ወይ ደግሞ ፋሚሊ ላይ የሚያስቡት። ግን የፍቅር ትክክለኛ ዲፊኒሽኑ ሰውን አፈቀረ ስንል ወደድን ስንል እግዚአብሔር የሚመለከተው ይሄንን እንዳልን ነው ማለት ነው። በዚህኛው ዓለም ላይ ወደድን ስንል ምንድነው? ከሆነ የሰውን ዋጋ ተመልክተን ይሄን ደስ አለኝ ብለን እናስባለን። ግን እግዚአብሔር ወደድን ስንል እኛ የምንሰጠውን ነገር ነው የሚያውቀው። ከአንተ የሚወጣውን ነገር ነው። ከአንተ ለሰው የሚወጣውን ነገር እንጂ አንተ ከሰው የምትቀበለው ነገር አይደለም። ስለዚህ ሰዎችን እንድንዋደድ የሚፈልገው በየትኛው ፍቅር መሰላችሁ? በአንደኛ ቆሮንቶስ ምዕራፍ 13 ቁጥር 4 የፍቅር። ስለዚህ እወድሃለሁ ስል ወይም ደግሞ እወደሻለሁ ስል በዚህ አይነት የፍቅር ባህሪያት የተገለጠ ማለት ነው። ፍቅር የነዚህ ሁሉ ባህሪ መገለጫ ነው። ስለዚህ ወዳዋለሁ፣ ወድጄ አገባሻለሁ፣ ወድጄ አገባሃለሁ ስንል የሆነች ጥቃማቂ በዓለም ዘንደውን የሆነ ሃኒሙን ሄደን የምናሳልፈውን የሆነ እያሰባችሁ አታስቡ። የሆነ የምናገኘውን ነገር እወድሃለሁ ሲል በእግዚአብሔር ለምን? ፍቅር ከእግዚአብሔር ነው የሚገኘው እንጂ ከዚህ ዓለም የሚገኝ አንዳች ፍቅር የለም ማለት ነው። ለምን? በፍቅር እውነተኛው የፍቅር መሰረቱ እግዚአብሔር ስለሆነ ማለት ነው። ሁሌ ሰይጣን ነገሮችን የሚያደርገው ምንድን ነው? ትሩ የሆነቱን መልካም የሆኑትን ነገሮችን ሁሉ ወስዶ በሌላ መልክ ምን ያደርጋቸዋል? እንዲፈቱና እንዲወሩ ያደርጋቸዋል። ስለዚህ ዛሬም በዚህ ዓለም ላይ እግዚአብሔር ነው ፍቅር። ስለዚህ ፍቅር ግን በዓለም ላይ የሚወራው ብዙ ነገሮች አሉ፣ ብዙ ነገሮች አሉ። ስለዚህ ሰዎች ሁላችን ደግሞ የተሞላ ነው ዓለም ፍቅር ብሎ በገለጠው ሀሳብ ላይ ነው ማለት ነው። ስለዚህ እናንተ ግን ፍቅርን ማወቅ አለብን እንደ እግዚአብሔር ሀሳብ ብቻ ነው። ስለዚህ እወድሃለሁ ስንል በዚህ አይነት ኳሊቲ አቅም እኖራለሁ ብለን ይሄ አቅም በእኔ ውስጥ አለን ብለን ይሄንን ፖቴንሻል ሪሊዝ ማድረጋችን ማወቅ አለባችሁ ማለት ነው። ይህን ክፍል አንብብላቸው ማለት ነው። ይህንን ሁሉ ስናነበው የእግዚአብሔር ቃል ሁልጊዜ ልባችን ያበራልናል ማለት ነው። ፍቅር ታጋሽ ነው። ፍቅር ምንድን ነው? ታጋሽ ነው። ፍቅር የሚባለው ነገር አፍቃሪ ካለው ሰው ምን ማድረግ ነው ማለት ነው? ታጋሽ ነው።
ስለዚህ ለታገስ የምችልበት አቅም አለኝ ማለት ነው። አፍቃሪ ከሆንኩ ምንድነው ማለት ነው? ታጋሽ ነው። ከዛስ ደግሞም ቸር ነው። ደግሞ ምንድነው? ቸር ነው። ፍቅር አይመቀኝም። መመቀኘት በእኔ ውስጥ የለም ይላልን። አይመካም። መመካበት ነገር የለኝም ይላልን። አልታበይም። ባደረኩት ነገር ምንም ነገር ማድረግበት ራሴን ከፍ ማድረግበት ነገር የለኝም። የሚገባውን እንደምሰጥ አደርጋለሁ እንጂ የምታበይት ነገር የሰራው ነገር አይደለም። እስኪ ተመልከቱ። አሁን ይሄውን እናንተ ከፍ አብረንተኛ ለነዳል ወልዳልን ግን ብዙ ጭቅጭቅ አለብን። ለምን? ፍቅር የፈታንበት መንገድ ነው። ልንገራችሁ፣ መታበይ፣ መመካት፣ መታገስ፣ ቁጠኝነት ካለ ሁሉ ከእግዚአብሔር የፍቅር ስታንዳርድ ምንድነው ማለት ነው ጎለናል። እየነገርን እየኖርንበት ያለነው ዓለም ባስቀመጠው የፍቅር አይነት ነው። በእግዚአብሔር አይነት ፍቅር ወዳለው ማለት መታገስ ማለት ነው። አልመቀኝም እያለ ነው። ታማኝ ነን እያለ ነው። አልመካም እያለ ነው። ፕሬዝ ጋድ። በደንብ አንብላችሁ። ስለዚህ ይሄንን በደንብ ዋጡት፣ እንደኪን ውስጣችሁ አስገቡት። ሁሉ ሪሌሽንሺፓችን ህብረታችን የተፈተናለው በዚህ ነገር ነው። መታገስ ስላቃተን አሁንስ አልታገስኩትም፣ አሁንም አልታገስኩትም የምንለው ለዚህ ነው ማለት ነው። እሺ፣ እንደዚህ ይላል። ተገቢ ያልሆነውን ነገር አያደርግም። ተገቢ ያልሆነውን ነገር ምንድን ነው? አያደርግም። ለማን ነው የማያደርገው? ለማን ነው ማለት ነው? ለሚወደው ለሚለው ሰው ማለት ነው። ተገቢ ያልሆነውን ነገር ምንድን ነው? አላር። ስለዚህ አፈቅራለሁ ስንል እነዚህም ሀሳቦች ሁሉ ምን እያደረግን ነው ማለት ነው? አደርጋለሁ እያለን ነው። ግን ልንገራችሁ ሰዎች፣ እውነተኛ የፍቅር ሀሳብ የሆን ኖሮ ማለው ማንም ሰው ወዳለሁ ብሎ መናገር አይችልም ነበር። ግን ሁሉ ሰው ወዳለሁ የሚለው ምንድን ነው ማለት ነው? የሆነ ነገር ማግኛ ብሎ ስለሚያስበው ነው። ከሆነ ጥቅም ፒክ የማያደርግበት መንገድ ስለመሰሉ ነው። ነገር ግን አፈቅራለሁ ማለት ከኔ የሆነውን ነገር ምን ማድረጋለሁ? መስጠት እችላለሁ። አንተ ምንም ብትሆን፣ አንቺ ምንም ብትሆኝ፣ እኔ በራሴ ቆሜ መታገስ ምን አደርጋለሁ? እችላለሁ። መሄድ እችላለሁ። ለሚገባውም ለማይገባውም እኔ ውስጥ ያለውን ነገር መስጠት ምን አደርጋለሁ? እችላለሁ። ስለዚህ ማንም ሰው እንደ እግዚአብሔር ልጅ ተወለደ በማንኛውም አይነት ህይወት ውስጥ ሁሉ ቢኖር በዚህ ፍቅር ከሆነ ፍቅር ፈጽመው ምን ያደርግም ይላል? አይወድቅም ይላል እግዚአብሔር። እሺ፣ ራስ ወዳድ አይደለም፣ አይበሳጭም። እሺ፣ ራስ ወዳድ አይደለም ሲባል ማንም ሰው ሲበሳጭ ምንድን ነው መቶ ሲያማክራችሁ ምንድን ነው? እንዲህ አድርጎኝ እንዲህ አድርጋኝ የተባለ ስለተጎዳው ነገር አንስቶ ነው አይደለ? ልባችን በጣም ምንም ያደርገው የሚያዝ ነው። ስለዚህ ፍቅር ራስ ወዳድ ምንድን ነው? አይደለም፣ ከዚህ ውጭ ነው ማለት ነው። እሺ፣ ከዛም ብላቸው አይበሳጭም። እሺ፣ በደልን አይቆጥርም። አይበሳጭም። ቀጥሎ ምንድን ነው? በደልን አይቆጥርም። አሜን። ጠረጴዛ አልመታን ሰው አለመማከላችን። አይበሳጭም፣ በደልን ምን አያደርግም? አይቆጥርም። እሺ፣ ፍቅር ከእውነት ጋር እንጂ በአመፅ ደስ አይሰኝም። ፍቅር ከእውነት ጋር እንጂ በአመፅ ምንድን ነው? ደስ አይሰኝም። እሰይ ብሎ አይልም ማለት ነው። እሺ፣ ከዛስ? ፍቅር ሁል ጊዜ ይታገሳል፣ ሁል ጊዜ ያምናል። ሁላችሁ አንዳንድ ጊዜ አይደለም። ፍቅር ምንድን ነው? ሁል ጊዜ ይታገሳል። ሁል ጊዜ ምን ያደርጋል? ይታገሳል። ሁል ጊዜ ምን ያደርጋል? ያምናል። ሁል ጊዜ ደግሞ ተስፋ ያደርጋል። ፍቅር ጸንቶ ምን ያደርጋል? ይቆማል። ጸንቶ ምን ያደርጋል? ይቆማል። ይሄን እስኪ ሁላችንም እንድንለው አብረን አስብለን ዳን በደንብ እንድን እንደኪንስ ለሙጠው ማለት የእግዚአብሔር ቃል መድኃኒት አይደለ? እኔ ታጋሽ ነኝ። እኔ ታጋሽ ነኝ። ደግሞ ቸር ነኝ። ደግሞም ቸር ነኝ። አልመቀኝም። አልመቀኝም። አልመካም። አልመካም። አልታበይም። አልታበይም። ተገቢ ያልሆነውን ነገር አላደርግም። ተገቢ ያልሆነውን ነገር አላደርግም። ራስ ወዳድ አይደለሁም። ራስ ወዳድ አይደለሁም። አልበሳጭም። አልበሳጭም። በደልን አልቆጥርም። በደልን አልቆጥርም። ከእውነት ጋር እንጂ ከእውነት ጋር እንጂ በአመጽ ደስ አልሰኝም። በአመጽ ደስ አልሰኝም። ሁል ጊዜ ታገሳለሁ። ሁል ጊዜ ታገሳለሁ። ሁል ጊዜ አምናለሁ። ሁል ጊዜ አምናለሁ። ሁል ጊዜ ተስፋ አድርጋለሁ። ሁል ጊዜ ተስፋ አድርጋለሁ። ሁል ጊዜ ጸንቼ እቆማለሁ። ሁል ጊዜ ጸንቼ እቆማለሁ። ከቶ አልወድቅም። ከቶ አልወድቅም። ስለዚህ አፈቅራለሁ ስንል በእግዚአብሔር አይነት እንድንዋደድ የእግዚአብሔር ቃል ካሰበን ለሰው ለትዳራችን እንድንኖርበት የተፈለገው ፍቅር የዚህ አይነት ፍቅር ነው። ይሄን ፍቅር ደግሞ ከስራ ከእድሜ ከመቆየት ከመዋደር የምናመጣው ሳይሆን ከባህር የምናመጣው ነው። ፕሬዝ ጋድ። ስለዚህ በኤክስፒሪንስ ምንድን ነው ማለት ነው? የትዳራችን ሪሌሽንሽፕ ያድጋል እንጂ ፍቅራችን ይሻሻል ሊቀነስ ሊጨምርም መገለጫው የምንኖርበት የአቅም ደረጃ ይገልጣል እንጂ የፍቅሩ ፖቴንሻል አንድ ነው ማለት ነው። ሰው የእግዚአብሔር ቃል ሰው ከባህሪው ከአቅሙ ሲወልድ በፍጹም ተቃራኒ ህይወት ውስጥ እንኳ አካባቢ ቢኖርም እንኳን
ያንን አቅም ማድረግና መስራትና መኖር እንደሚችል በአንድ ቃል አሳያችሁ ባለፈው አብዲ ነው ሲጠቅስ የሰማሁት ማተውና ተዛሌ ማተው አንደኛ ሁለተኛ ቆሮንቶስ ምዕራፍ 8 ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር ካን ጀምሩ ከሁለት ጀምሩ ታነቡት ፈጽሞ ሰው ከባህሪው ከኖረ በምንም ሁኔታ ከማንነቱ እንደማይጎል አሳያችሁ ማተው ለምሳሌ ይሄ ስለመስጠት የተነቀሰው ጥቅስ ነው አያችሁ አሸጋሪ ነው ባለ አሸጋሪ ነው ምስትን ምንል ባህሪያችን ሊቀየር አይችልም የሰውየው ማንነት ሊቀየርቻል የኔ ባህሪ ሊቀየር አይችልም ለምን ባህሪ ማንነቴ ነው ማንንም ሰው በምንም ሁኔታ የኔ የፍቅር ማንነት ሊቀይረው አይችልም ፕሬዝ ጋድ ሃሌሉያ ሚስቴ ቀየነች በጣም እስካሁን ድረስ ግን ጥቁርቴን አልቀየረችው እሷም ቀየነች እኔም ጥቁር ነኝ ማለት እስካሁን ድረስ ወደፊትም አልቀየርም ማለት ስለዚህ ዛሬም በፈለገው ሰው አሸጋሪ ሰው ብትኖሩም የናንተን የፍቅር ባህሪ ግን ሊቀይረው አይችልም ሰውዩ የፈለገው ሴትዩ አይፈልገው መሆን ይችላል የናንተ ግን ማንነት ሊቀየር አይችልም ሊጠጣሉ ሊንቋቹ ሊሰድቧቹ ሊፈቷቹ ይችላሉ እናንተ ግን ከዚህ ባህሪ ልትጎሉ አትችሉ እየሳቃቹ መጣላት ይችላልላችሁ ትዳር የሚባለው ነገር እንዴት ነው ለሰላሳያችሁ ማለት በኋላ ሳያችኋለሁ ሰዎች በምንም ሁኔታ ማንነታቸው ሊቀይሩ አይችልም ሰዎች የሚፈሩት ለዚህ ነው እኔ አፍቅሬ እሱ ክፍ ይሆንስ የሱ ማንነት ነው ሁሌ ጊዜ በእናንተ ውስጥ ያለው ነገር ብቻ ነው መጠቀም የምትችሉት ያ ታንክ ዩ ፍቅርን ማወቅ ማለት ሰው እንዲወዳችሁ መስበክ አይደለም ፍቅርን ማወቅ ማለት ለማፍቀር አንተ መወሰን ማለት ነው ዛሬ ብዙዎች ሲማሩ ፈስማ ምህውና አንተ ዛሬ ተማሩጃች ና አንተ ባለ ይሁን ይሄ ፍቅር ይሄ ነው ይሄን ተወደኛለህ ማን ተባለ በእግዚአብሔር ቃል ራስን ለውጥ እንጂ ሰውን ለውጥበት አልተባለ ስለዚህ አሁን ያስተማርኳችሁ እናንተ አፍቃይ እንድትሆኑ እንጂ ሰንበት እንዲወዳችሁ አይደለም ስለዚህ በምንም አይነት ማንንም ሰው ማንንም መሆን ይችላል ማንነታችሁን ግን ልትቀይሩ አትችልም ፍቅር ማንነታችሁ ስለሆነ ፕሬዝ ጋድ ክፉ ሰው አሸጋሪ ሰው ማንነታችሁን ሊነቀንቀው አይችልም ለዚህ ነው ማዕበልም መጣ ንፋስም ወጣ ሊነቀንቀው አልቻለም ፍርድ ቤት አቆሞ ቻው ቢላችሁ እየሳቃችሁ ምን ትችላላችሁ በፍቅር ደረጃ ላትጎሉ ትችላላችሁ ቀረባን ለምን እንደመሰላችሁ ይሄን ምላችሁ እውነት ነው እግዚአብሔር አባት ለዚህ ነው ሰዎች ሁሉ ለሱ ጣላቶች ነበሩ እኛም በወደቅንም ጊዜ እሱ ባህሪውን ምን አደረገም አልቀየረ እኛ የፈለገን ድሩዬ ብንሆን ምንድነው ጠብቆ ተመንሶ ከኛ ጋር አንድ ይሆናል እንጂ ምንድነው በደልን ቆጥሮ ከኛ ጋር የሚናገረው የሚያወራው አንዳች ነገር የለም እግዚአብሔር ተናዶ ባህሪውን ለመቼም ለማንም ሰው ቀይሮም ለውጦም አያውቅም ትናንትናም ዛሬም እስከ እግዚአብሔር ስለዛለም ድረስ ምንድነው ያው ነው አንተ የፈለከው መልክ ልታመጣ ትችላለህ የለም ብለል ታስተምርቻለ ነገር ደም ባለስተል ይቀጥልላል ማለት ነው እግዚአብሔር ይመስገን ይሄ የማይለወጥ ማንነት ባንድና ባኔ ውስጥ አለ ማለት ነው የትኛው አይነት ቻሌንጅ ከፍቅር ስታንዳርድ ላጎላችሁ የትኛው አይነት ሰው በምንም አይነት መልክ በምንም አይነት ክፉ ሐሳብ ወሬ ቢነሳም የናንተ ውስጥ ያለውን ነገር በምንም አይነት ነገር ሊወርቅ ለማዕበልም ንፋስ መጣ አያችሁ አሁን ምላችሁ እንግዲህ ተዋዳችሁ የሆነ ነገር ተጣቀማችሁ ተዋርለም በማንኛውም አይነት ፈተና ውስጥ የሚያልፍ ማንነት እንዳላችሁ ላሳያችሁ ነው ማለት ይሄን ክፍላን ብላችሁ ተረዱ የደረሰባቸው መከራ ጽኑ ቢሆንም ይወላችሁ የደረሰባቸው መከራ ጽኑ ቢሆንም ደስታቸው ግን የላቀ ነበር ወደስታ ይሁን ፍሬ ነው ይመንፈስ አያችሁ የደረሰባቸው መከራ ምንድነው ማለት ነው ጽኑ ነው ደስታቸው ግን ምንድነው አንተ ጓደለ ለምን ደስታቸውን ከሁኔታ የሚያመጡ አይደለም ከኔቸር ምንም ያደርግ ነው የሚወጣ ነው አጠገብ ያለው አደገኛ ቻሌንጅ ያለበት ሰው ነው ከዛ አለ ምን ተባለው የደህነታቸው ጥልቀት ሰፊ አምቦ ከዛው ደህነታቸው ብርቱ ቢሆንም ልግስናቸው ግን የበዛ ነበር ልግስና የምን ባህሪ ነው የፍቅር ባህሪ ነው አይደል አንድ በፍቅርስ ምን እንደሆነ ለጋስ ቸር ነው ተባለ ማለት ስለዚህ ደህነታቸው ብዙ ማጣት ቢሆንም ማለት ነው ግን የመስጠት አቅማቸውን ምን አድርገው ሊወስደው አልቻለም ያለ ሄደው ጥርስ መንከስ አይደለም ባህሪያቸው ስለሆነ ነው ማለት ስለዚህ አሁንም ብዙ ሰዎች በሆነ ሰው ጥሩነት ለመኖር አታስቡ
በጥሩ ባል በጥሩ ሚስት ደረጃ ትኑሩ ማለት ጥሩ መሆን ጥሩ ነው ይሻላል ማለት ግን ለህይወት ሲባል ኑሮን የምትኖሩት ከባህራችሁ ተነስተናችሁ እስኪ ሁሉን ነገር በለው እስኪ ከባህሬ ተነስቼ እኖራለሁ ሰውን ወደው ከማንነቴ ተነስቼ ነው የዚህ ዓለም ፍቅር ሁሉ ጊዜ አምጦ የሚል ነው ካልተቀበለ ካልወሰደ ጉቦ ካላገኘ ሊንከሳቀስ አይችልም አኩርፎ ነው የሚቀመጠው ለምን እንዲህ አልተደረገልኝ ብሎ ያስባል ማለት በዚህ በእግዚአብሔር ፍቅር ደግሞ የምትኖር ከሆነ ለማድረግ ትጥራላችሁ እንጂ እንዲደረግላችሁ አሳቢና አላሚ አትሆኑም ወለታችሁ ስታስቡት ለመስጠት ያላችሁ ምንድነው ጉጉት ይላል ማለት አያችሁ እውነተኛ ኔቸር ያለው ለመስጠት ይሳባል እንጂ ምን ያረግልኛል ብሎ ቁጭ ያረግ ማለት ባሌ የሚያረገው ሚስት የምታረገው ነው something surprise አሪ ከዛ በኋላ ያን ተበቀን ግመታ እኔ እኮ እንዳልጠበኩም ብለን እንዳደረልን ማለት ስለዚህ የመጀመሪያው የእግዚአብሔር አይነት ፍቅር ያለው ሰው ይደረግልኛል ብሎ ሳይሆን ተበቀው ምን እንደማታው አደርጋለሁ ብሎ ያስባል እስኪ ያድራጊ ነው ይባል እስኪ እግዚአብሔር በዚህ ነው የሚያቃጩ ስለዚህ እግዚአብሔር እንደሚያቃጩ ራስ ማወቅ አለባችሁ አልደወለልኝ ከምን ተነስተ መደወል መጣ መልካም ዛሬ አይ ላቭ ዩ አላልከኝ ከማለት ተነስተ ምን እንደማታ አይ ላቭ ዩ ማለት ዛሬ አልጋበዝከኝም ጋራ ተነስተ ምን ማድረግ ነው መጋበዝ ይሄን በታረጋጋላችሁ ላይፍ ቀጣም ቀላል ነው ማለት ሁሉ ጊዜ ሀዘንና ተስፋ መቁረጥ ድብድብ ያለው በመጠባበቅ ውስጥ ነው ከእግዚአብሔር ብቻ እንጠብቁ እንጂ ከሰው እንጠብቁ አልተፈጠራችሁም የእግዚአብሔር ፍቅር በልባችን ስለፈሰሰ ተስፋው ምን ያረገንም አጅ ልባችን ቁስል ስለብላለ ማለት ማን ተበቃለ ሰው ሰውን አፍቀር ነው ተባለ እንጂ ከሰው ቁጭ ብለ ካልኩ ያደረገው ሰርፕራይዝ የሚያደርግን ሰው ተበቃል ተባለ ብትችል በምታደርገው ነገር አንተ ለማድረግ ታስብ አሁን ምንም ነገር የለም በምንም አይነት መጣበቅ አንዲት ፔንሳንቲ አልተበቀም ከማንም ሰው ማድረግ የምችለውን ነገር ለማድረግ እኔ እናፍቃለሁ ለዚህ ነገር ራሴን አዘጋጃለሁ እንጂ የሆነ ሰው የሆነ ነገር አድርጎ የሆነ ነገር እንዲያደርግኝ አልጠብቅም ያንን ጠበቃ ካለኝ የመጨረሻው ነገር ትልቅ ሀዘን ውስጥ ተገባላችሁ ስለዚህ ማንኛውም ሀዘኖች የተፈጠሩት ከምንድነው ከሰው መጠባበቅ ምን ያደርጉ ይወጡ ናቸው እከሌ ያላደረገልኝ የምትሉ ደግሞ እግዚአብሔር ምንም አይላችሁ አይዞ አይልህም ጉድ ነው አይዞ ሰው ጥሏል እኔ አነሳለሁ አይልህም ከመጀመሪያው ማን ጠብቃል